የቴክኒክና ሙያ ትምህርትና ስልጠና ኮሌጆች ብቁ የሰለጠነ የሰው ኃይል በማፍራት ስራ ፈጣሪ ትውልድ እንዲኖር ለማስቻል የተጣለባቸውን ኃላፊነት መወጣት እንዳለባቸው ይነገራል። በደቡብ ኢትዮጵያ ክልል ውስጥ የሚገኙ ቴክኒክና ሙያ ትምህርት ስልጠና ኮሌጆች በተያዘው በጀት ዓመት ከ19,000 በላይ ሰልጣኞችን ተቀብሎ ለማሰልጠን ዝግጅት ማጠናቀቃቸውን የቢሮ ምክትል ኃላፊና የቴክኖሎጂ ሽግግር ኢንዱስትሪ ኤክስቴንሽን ዘርፍ ኃላፊ አቶ በዛብህ ገበየው ገልጸዋል። በበጀት ዓመቱ ከ19,000 በላይ ዜጎችን በመደበኛ ስልጠና በአዲስ ቅበላ ለመቀበል እቅድ ይዘናል። እንደዚሁም በአጫጭር ስልጠናዎች ከ56,000 በላይ እቅድ ይዘናል። በዘርፉ የሚስተዋሉ የአመለካከትና የክህሎት ችግሮችን በመቅረፍ ብቁና ተወዳዳሪ ዜጋ ከማፍራት አኳያ ኮሌጆች የበኩላቸው እንዲወጡ አቶ በዛብህ መክረዋል። በተለይ በሙያ ስነምግባራቸው እንዲሁም በሰርቶም ቀጣይ ኢኮኖሚያቸውን የሚያረጋግጡ የሙያ ባለቤቶች፣ የፈጠራ ባለቤቶችን እውን ለማድረግ አዲስ የሂሳብን ጭምር ተግባራዊ ለማድረግ ስለታሰበ በተለይ ኮሌጆቻችን ባላቸው አቅም ተቋማት ባላቸው ዝግጁነት እነዚህን 19,000 ዜጎችን ተቀብሎ ለማሰልጠን በመደበኛ ስልጠናችን ማለት ነው ለማሰልጠን ብቁ የሚያደርጋቸውን ተግባራትን ማከናወን ይጠይቃል። ከመደበኛው የስልጠና መርሃ ግብር በተጨማሪም ወጣቶችን በተለያዩ የሙያ መስኮች አጫጭር ስልጠና በመስጠት ወደ ውጭ ሀገራት ስራ ለማሰማራት መታቀዱን ኃላፊው አስታውቀዋል። በአጫጭር ስልጠናዎች ከ56,000 በላይ እቅድ ይዘናል። ይሄ አጫጭር ስልጠና በተለይ ባተኮር አጫጭር ስልጠና እንዲሁም በውጭ ሀገር ስራ ስምሪት አጫጭር ስልጠና ስለሆነ ልዩ ትኩረት ተሰጥቶ የሚሰሩ የሚሆን የግብአት የማሽነሪ እንደዚሁም የስልጠና ማኑዋሎችን ማዘጋጀት ዝግጁ ማድረግ ከኮሌጆች የሚጠበቅበት ኃላፊነት ስለሆነ በልዩ ትኩረት ሊሰራ ይገባል። በትምህርት ገበታ ላይ የሚገኙ ተማሪዎች ሙሉ በሙሉ ስልጠናቸውን ተከታትለው እንዲጨርሱ ኮሌጆች መከታተል እንዲችሉ ያሳሰቡት ኃላፊው በንድፈ ሐሳብና በተግባር ተኮር ስልጠና ከኢንዱስትሪዎች ጋር በመቀናጀት ጥራቱን የጠበቀ ስልጠና እንዲሰጡ መክረዋል። አቶ በዛብህ በአንዳንድ ኮሌጆች ውስጥ የሚታየውን የግብዓት አቅርቦት እጥረት ለመቅረፍ የአካባቢው ማህበረሰብ እንዲደግፍም ምክትል የቢሮ ኃላፊው በመግለጫቸው አክለዋል። ማለት ነው ይሄ ስራ እንግዲህ አዲስ ቅበላንም ሆነ ነባሩን ወደ ትምህርት ቤት ለመመለስ ልዩ ትኩረት ተሰጥቶ ሊሰራ ስለሚገባ ሁሉም ባለድርሻ አካላት የየራሳቸውን ሚና በአግባቡ እንዲወጡ በዚህ አጋጣሚ ጥሪ ለማስተላለፍ ፈልጋለሁ።